አክብሮታዊ ሰላምታችን በእያላችሁበት የዓለም ዳርቻ የደረሳችው የተወደዳችሁ የአንድ ሀፍታ ቤተሰቦች ከአንድ ሀፍታ ወደ እናንተ የሚደርሰውና ከአማራ መኮንን ጋር በመሆን የምናዘጋጀው የአንድ ሀፍታ ትንታኔ ዝግጅታችን እነ ተጀምሯል በዛሬው የአንድ ሀፍታ ትንታኔ ዝግጅታችን እንደተለመደው በወቅታዊ አገራዊና ቀጠናዊ ጉዳዮች ላይ ትኩረታችንን አድርገን የምንወያ ይሆናል በአማራና ትግራይ ክልሎች መካከል ይገባኛሉ ዝግብ የሚነሳባቸው አካባቢዎች አሁንም ከውጥረት አልዳኑም በሁለቱ በተለይም በራያና ላማጣ በራያና በወልቃይት በኩል ያለው ትኩሳት አሁንም እየተጋጋመ እንደሚገኝ መረጃዎች እያመላከቱ ነው ሁሉ ከወልቃይት ጉዳይ ጋር ተያይዞ የወልቃይትን ጊዜ አስተዳደር በምክትል አስተዳዳሪነት የሚመሩት ኮሎኔል ደመቀ ዘውዱ በክልሉ መንግስት አንድ ዳበር ያለ ሹመት ሊሰጣቸው ነው የሚሉ መረጃዎች በማህበራዊ ሚዲያዎች ላይ ሲናፈሱ አይተናል ኮሎኔል ደመቀ ለአንድ ሚዲያ በሰጡት ምላሽ ግን እስካሁን ስለዚህ ጉዳይ ምንም የደረሰ ነገር የለም የማውቀውም ነገር የለም የሚል ጉዳይ አንስተዋል በአካባቢዎቹ ይፈርሳሉ ከተባለ በኋላ የጊዜ አስተዳደሮቹ ማለት ነው እንደዚሁም ይፈታሉ እዛ አካባቢ ያሉ የአማራ ታጣቂዎች ትጥቅ ይፈታሉ መባሉን ተከትሎ በአካባቢው አዲስ ትኩሳትን የተነሳው የአማራና የትግራይ ክልል መስተዳደሮችም በቃላት እንካሰላንትያ እየተባባሉ ይገኛል የሁለቱ ክልል ዝግቦች ወደት ያመራል የሚለውን እንቃኛለን አብራቸውን ቆዩ አሚጎ እንዴናላም ስለ ፕሪቶሪያ ስምምነት እንደዚሁም ስለ አወዛጋቢ ቦታዎች ጉዳይ ስናነሳ የወልቃየትና የራያን ጉዳይ በተደጋጋሚ አንስተ ነዋል አሁን እዛ ላይ ወደ ውስጥ ገብተን እንዴት ይፈታ እንደዚህ አይነት ሌሎች በቀጣይ ሊከሰቱ ይችላሉ የሚሉ ሴናሪዎችን ልናቀርብ አንችልም ከዚህ ቀደም በርካታ ፕሮግራሞችን ተመልካቾችን ያስታውሳሉ ለመስራት ችለናል ይሁንና ግን በሁለቱ ሊቃን መካከል ያለው ግብግብና የቃላት ጦርነት ግን እጅግ አስፈሪ ነው ምናልባትም አንድ ባህል አንድ ሃይማኖት የሚጋሩ የአማራና የትግራይ ክልሎችን ዳግም ደም ሊያቀባ የሚችል የቃላት ጦርነት ነው በአማራና በትግራይ ክልል ርዕሰ መካከል ባለፈው ሳምንት ያየ የሚገርመው ደግሞ አዲስ አበባ ላይ አቶ ጌታቸው ረዳና አቶ አረጋ ከበደ አዲስ አበባ ላይ ተወያይቷል በተባለ ማግስት ነበር የሁለቱ ክልል መንግስታት እንዲያ ከረር ያለ መግለጫ ሲሰጣጡ ያየናቸው በትግራይ ክልል ከበድ ያለ ማስጠንቀቂያ ነበር ለአማራ ክልል የሰጠው ከቀናት በኋላ ያ በትግራይ ክልል ከወጣ ከቀናት በኋላ የአማ ክልል በወጣው መግለጫ ደግሞ ለህወሀት ጠንከር ያለ መልእክቱን ነበር ያስተላለፈው ይህን ተከትሎ በዛ አካባቢ በተለይም በራያ አካባቢ የህወት ታጣቂዎች በተለይ አርሚ 23 የተባለ የዋት ተዋጊ ሀይል በራያ አካባቢ የተቆጣጠራቸው ቦታዎች አሉ የሚሉ መረጃዎችም የተሰራጩ ነው የሚገኙ ባክ በዛ አካባቢ ያለው ውጥረትም እንደ ነው ጠቅላይ ሚኒስቴር ዶክተር አብይ ከፖለቲካ ፓርቲ ተወካዮች ጋር በነበራቸው ቆይታ ላይ አንዲት የራያ ተወካይ ጥያቄ ይከስተላቸው ነበረ ጠቅላው ሲመልሱ ምንድን ያሉት አማራም ሆነ የትግራይ ክልሎች ሁለቱም የኔ ነው ማለታቸውን አቁሞ እኛ ህዝቡ ራሱን እንዲያስተዳድር ነው የምንፈልገው የሚል ምላሽ ሰጥቷል እንደ ከዚህ ጋር አየዣንድ የሚፈልገው ጉዳይ ቢኖር እዚህ ውይይት ላይ ከአንድ ከአገው ተወካይ ጠቅላው የቀረበላቸው ጥያቄ አለ እኛ ከዚህ በኋላ በአማራ ክልል ስር መቀጠል አንፈልግም የሚል ጥያቄ ከአገው ህዝብ ፓርቲ ተወካይ ቀርቦላቸው ነበር እንዴት በጥቂት ኤሊቶች ምክንያት ከአማራ ክልል ውስጥ አልኖርም እንዴት ይባላል የሚል ምላሽ ጠቅላይ ሚኒስቴሩ ሰጥተዋል የአማራና የትግራይ ክልል ባለስልጣናት የቃላት እንካ ወደት ሊያመራ ይችላል ለምን የሚለው መጀመሪያ ባህሪው የቆምንበት ፖለቲካ አይደንቲቲ ፖለቲክስ ይሉታሉ ፈረንጆቹ የማንነት ፖለቲካ ይባላል ሰውን የምትቀሰቅሰው በማንነቱ ነው በብሔር ነው የምትቀሰቅሰው የብሔር ፖለቲካ በዘመናዊ መልክ ሀ ብሎ ሲጀመር ብዙዎች የሚያነሱት ጀርመን ነው ለእኛም ስለሚሰራ ነው ወደዛ የሚሄደው ኢንዱስትሪው በተፋፋመ ጊዜ ይሄ ገጠር ውስጥ ይኖሩ የነበሩ በጀርመን ገጠር ውስጥ ይኖሩ የነበሩ በተለይ በጣም የሚጠቀስ አንድ ጀርመና ያለ የሃይማኖት አስተማሪ የነበረ ዩኒቨርሲቲ ዩኒቨርሲቲ ል ዚህ ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ ሜትን ባህርዳር ምንም ከተለያየ ቦታ የመጡ ሰዎች አንድ ላይ የሚከማችበት አለና ከገጠር መጥተው ጀርመን ውስጥ እዛ ዩኒቨርሲቲ ውስጥ የሚገቡ ሰዎች ያለመዱት የኑሮ ዘይቤ ገጠር ውስጥ ያለ ማንን እንደምታገባ ጠዋት ተነስተ ወዴት እንደምትሄድ በህብረተሰቡ ያለህ ሚና በህብረተሰቡ ውስጥ ያለ ሚና ዲፋይን ተደርጎ ዘሩ ይሄ ነው ተብሎ የሚታወቅልህ ነገር ገጠር ውስጥ ከተማ ስትመጣ ድንብርብሩ ጠፋ ከተማው የቀለጠ ነው የተፋፋ ኢንዱስትሪ በጣም የተፋፋ ነው ሞቢሊቲ አለ ከተማ የቅይጥ ማንነት የሚወልደው አዳዲስ ባህርያት አዳዲስ ገጾች አሉ እና እዚህ ውስጥ ብሔርተኝነት ከተፈጠረባቸው መንገድ ይሄ ብቻ አይደለም ግን አንዱን ነው የምጠቅሰው በተለያየ ምክንያት ዕቃ ከአውሮፓ ለማዘዋወር አንድ ቋንቋ እና ድንበር በማስፈለጉ ምክንያት ቋንቋ ማንነትና ድንበር አንድ ላይ ሲገጥሙ ብሔርተኝነት ፖለቲካ ይወለዳል በዛ መልኩ የመጣ ብሔርተኝነት አለ ሌላ የጀርመኑን ለየት የሚያደርገው እነዚህ ከተለያየ ቦታ ከገጠር ተሰብስበው ጀርመን ውስጥ ከተማ ውስጥ የከተሙ ምሁራን ፐርሰናሊ በግላቸው ስኬት ማምጣት ያቅታቸዋል ታሪኩ ነው ስኬት ማምጣት ሲያቅታቸው በተለይ አንዱ ለዩኒቨርሲቲ ውስጥ ላለመሳካቱ ሌሎችን መውቀስ ይጀምራል ላለበቱ ጥንቅጥ ጀርመን እኮ ትልቅ ሀገር ነበረች ምን የመሰለ የዳበረ ባህል የነበራት ቋንቋ የነበራት ናት አሁን ግን ከይሁዶች አይሁዶች ከሌላ ቦታ የመጡ አይሁዶች በተለይ በጣም እንቅስቃሴ ያረጉ ስለነበረ በንግድ በምናምን እነዚህ ናቸው ያበሰበሱን አሁን ላለችበት ውድቀት ዲኬ መበስበስ ጀርመን ተጠያቂዎቹ አይሁዶች ናቸው ይልና አንዱ የብሔርተኝነት ፖለቲካ መፈጠር ከዚህ ጋር የሚያያዝ ነው በቀላሉ ምን ለማለት ነው የብሔር ፖለቲካ ጠላት ይፈልጋል ማለት ነው ላለህበት ሁኔታ ሊቃኑ ነው ምል ላለህበት ሁኔታ እኔ እንደዚህ የወደግኩት እንትና ስላለ ነው ብለህ አንዱን ባህር አንዱን ባህል ቋንቋ አንዱን ማንነት ተጠያቂ ታደርጋለ ጀርመኖች እንደዛረቡ በሚያስገርም ሁኔታ አይሁዶች ልክ ጀርመኖች እንደዛ ጉድ ሰርቷቸው አሁንም እነሱም ልክ የጀርመኖቹን አሁን እያደረጉ ነው አሁዶች ላሉበት ሁኔታ ተጠያቂዎቹ ሌሎች ናቸው ብለው እነሱም እየጨፈጨፉ ነው በተራቸው እና ታሪክ የሚያስደልቅ ነው አንዳንድ ጊዜ ያወጥ መጨረሻው ኤኒዌይ ጀርመን ውስጥ እንደዛ አደረጉ ያንን በ ስምንት ምናምን ነው እንደዚ አይነት የሆነው ከዛ ጀምሮ ሲንከባለል ሲንከባለል ቆይቶ የዛ ትምህርት ውጤት የሆኑት ጆሴፍ ጎብልስ የጀርመኑ የናዚ ፓርቲ ፕሮፓጋንዳ መሪ ሂትለር ተፈጠሩ ያ የተከማቸ የጠላቻ ትርክት ያንን ሁሉ ህዝብ እንዲፈጅ ያደረገ አይሁዶች ብቻ አይደሉም ሌሎችም ተፈጅተዋል ብዙ ጊዜ አይሁዶች ብቻ ስለሚጠሩ ጂፕሲ የሚባሉ በብዛት አገር የሌላቸው ሰዎች አስታዋሽ ስለሌላቸው ነው እንጂ አብሯቸው ተፈችተዋል ብዙዎች ፖላንዶች ምንም ያንን በተወሰነ መልኩ ናዚዝም ላይ ሳይደርስ ግን ጠላት መፍጠር ዋና ባህሪው ነው ያልኩ ጠላት መፍጠርን ተቀብላ ነው ኢትዮጵያ እያራመደች ያለችው ፖለቲካዋል የኤርትራ ብሔርተኝነት ለኤርትራ መበስበስ ለኤርትራ የባህል ድቀት ለኤርትራ ወደኋላ መቅረት አማራ ቀኝ ገዢ ነው ለዚህ ያደረሰን አለ ከኤርትራ የሶማሌ ነጻ ውጫዎች ተቀበሉ ሁለቱም የጣሊያንና እንግሊዝ ትረክት ነው በዚህ በኩል እንግሊዝ ነች በዚህ በኩል ጣሊያን ነው ከዛ የአማራ ብሔርተኝነት ነው የሚል ደግሞ ትግራዮች 69 ነው 2 ማኒፌስቶ ሲያወጡ ደግሞ ጨቋኟ የአማራ ብሔር ነች ተጠያቂ አሉ ልክ ናዚዎች ጀርመኖችን እንዳሉት ስለዚህ ብሔርተኝነት ሁለት ነገር ይፈልጋል አንድ ጠላት ይፈልጋል ሁለት ያን ጠላት ካስወገደ በኋላ በራሱ ምስል ሊሰራ ይፈልጋል ፕሮጀክት ፕሮጀክትና ጠላት ይፈልጋል ብዙ ጊዜ ተናግራል አሁን ሊቃኑ የአማራ ሊቃን የአማራ ብቻ አይደለም አሁን ያገው ይጠቀስካቸው በኦሮሚያ በኩል ጠቅላላ ኢትዮጵያ ውስጥ ደቡብ ውስጥ ደቡብ ውስጥ የሆነ ቡድን ይነሳና ቡድን ዱላ ይዞ ላለንበት ሁኔታ ነይስ ከሌላ ቦታ የመጡ ናቸው ብሎ በጣም ብዙ ቦታ ተደርጓል ማቃጠል መንደር ማቃጠል መደብደብ ና ይሄ ኢትዮጵያ ውስጥ የጎሳ ምናምን ግጭቶች ከዚህ በፊት ተናግረናል ነበር አንዱ ብሄር አንዱን የሚንቅበት ጊዜ ነበር በብሔሮች በአንድ ብሄር ውስጥ በጎሳ መናናቅ ነበር ምንም እንትን የለው ማንም አይደለም እሱ ወደ ፖለቲካ ተቀየረ በባህል የነበረው ነገር ፖለቲካው አይደንቲቲ ፖለቲክስ የሚባለው መቆሚያውን መሰረቱን ይሄን አደረገ ትልቁ ጥፋት እሱ ነው የባህል በነበረበት ጊዜ ይሄን ያህል ጥፋት አያደርስም ነበረ በየጊዜው እየታረመ ሊሄድ ይችል ነበረ ሌሎች አለሞችም አድርገውታል እኛም ማድረግ እንችል ነበረ ዋና መቆሚያን ግን ይሄን መጠላላት ላይ ስታደርገው አሁን ትግራይና አማራ የገቡበት ቅርቃር ላይ በቀደም እዚህ ኦሮሚያ የአማራ ልዩ ዞን ውስጥ የኦሮሚያ ብሔረሰብ ልዩ ዞን ከሚሴ ላይ ምናረጋቸው ምናያቸው ነገሮች አንዳንድ ጊዜ በጣም ዋይልድ የሆኑ ለአእምሮ የሚዘገንኑ የአገዳደል አይነቶች በነገራችን ላይ ከብሔር ትን የሚመጡት በማንነት ሰውን ስጠላ ያንን ማን ቢንግ በአንተ አምሳሌ የተፈጠረውንትን ዲግሬድ ከሰው መጀመሪያ በጥላቻ ነው የምንጀምረው ከዛ የአንተ ብሔር በጣም ንፁህ ምርጥ የሆነ የዛኛው ብሔር ደግሞ የመጨረሻ ጉንዳን ልክ እንትኖች እንዳደረጉት ኮክሮች ብለው እንደጠሩት እንደዛ ታደርገዋለህ ስለዚህ ያን ብሔር ሄደ ስትገለው ብሔር ሰው ጉንዳን እና በረሮ እየገደልክ ነው እንጂ ሰው እየገደልክ አይደለም ወደዛ ያድጋል። ፋሽዝም ይሆናል ሲያድግ አሁን ያ በአማራና በትግራይ ልይቃ መካከል ቆይቷል ይሄ መፈራረጁ መናላቁ መጠላለቱ የአማራው ትኩስ ነው ብዙ የራቅ አይደለም በብሔርተኝነት ደረጃ የትግራዩ ጽፎ ከጀመረ ትንሽ ቆየት ይላል ያ ፒክ ላይ ደርሶ ጊዜውን ጠብቆ እየጋመ እየጋመ ሄዶ እዚህ ላይ ደርሷል አሁን የሚያሳዝነው ነገር እነዚህ ሊቃን የኢትዮጵያ ህዝብ ከአብራኩ የወጡ ልጆችን ያምናል በተለይ እንትን ከላካቸው ኮሌጅ ከቆጠሩ ዩኒቨርሲቲ ከቆጠሩ እንትን ትምህርት ከቆጠሩ ያምናቸዋል ሄዶ የሚናገሩትን ነገር እና የሚያሳስበኝ እኔ ያልፋል ቀሪ የለው ህብረተሰብ ጎረቤት ልጅ እየተተካካ ይኖራል እየተጋባም እየተገበእየም አንዱ ቋንቋ አንዱ ቋንቋን እየወረሰ አሁን እንደ ትግራይ እና አማራ ክልል ባሉ ድንበር አካባቢዎች ላይ ሁለቱንም ቋንቋ ነው የምትሰማው እንዲህ የጥላቻ ምናን ሳይሆን አንዱ አንዱ እየተናገረ ነው የምትሰማው ይሄ ቋንቋ አልናገረውም ከዚህ ህብረተሰብ ጋር አልኖርም እንደሚለው እንዳገቡ ምናን አደለም ናቸው እንደዛ ሚጡ የሚያሳዝነው እነዛ ሊቃን ለረጅም ጊዜ ሲሰሩበት መውረዱ አይቀርም ወደታች የአጭር ጊዜ ቢሆን ችግር አልነበረውም መዋቅር ይይዛል ትምህርት ቤት ይሰበካል ነገር እየው የአማራ ብሔርተኝነት በጣም ተፋፍሙ የመጣበት አንዱ ምክንያት ክልሉን ቴሪተሪውን በ83 ዓ ምት ኦሮሚያም አማራ የሚባል ክልል አልነበረም በእርግጥ ጎንደርሻዋ አለ ወለጋ ሀረር አለ ኦሮሚያ የሚባል ክልል የለም አማራ የሚባል ክልል የለም ነው የተፈጠሩት ብዙ ሰው በጣም ከጥንት ሲወርድ ሲዋርድ የመጡ ክልሎች ይመስለዋል በ83 ነው የተፈጠሩት 8 እና ቴሪተሪ ሰጠው የሆነ ባህል ያለው ግሩፕ ነበር ቴሪተሪ ሲሰጠው ፖለቲሳይዝ ሆናል ፖለቲካ ይሆናል አይዴንቲታ ፖለቲካ ከዛ ነው ሲገጥም ነው ማንነት ከግዛት ጋር ሲገጥም አይደንቲቲ ፖለቲክስ ሲሆን ኢንተረስት ማስጠበቅ ስለሚጀመር ፖለቲክስ ማለት ኢንተረስት የማስጠበቅ ጉዳይ ነው ከዛ አሁን ያለው አማራ ክልል ያለ ወጣት በዚህ ማዕቀፍ ነው ያደገው አሁን ውጊያ የሚደረግባቸው ክልሎች አሁን እስቴ ፋርጣ ምናምን ደቡብ ጎንደር አውቃቸዋለሁ እኔ ጎጃምም ባለፈው ጊዜ ተናግር ያለው መራዊ ምናን አካባቢ ውስጥ ድረስ ፈረስ ቤት ነብራቃት ምና የሚባሉትን አቃቸዋሉ ቦታዎችን ብዙ ባይሆንም አቃቸዋል እዛ ለጥናትም ለስራም ጉዳይ ሲሄድ መዝሙራል የኢትዮጵያ መዝሙር ሳይሆን የክልል መዝሙር አለ ባንዲራ አለ የአዴን ባንዲራ አለ ይሄ ወጣት በዛ ስርዓት ነው ያደገው ክልል ተሰቶት አማራ ፖለቲካ አማራ ላይ መቆም አለበት አይደንቲቲ ነው እንጂ በሌላ መልኩ ጥቅምን ማስከበር አትችልም ተብሎ ነው ያደገው መጨረሻ ላይ ተወልዷል ፖለቲካው ስለዚህ ከዛ ደግሞ አማራ የተባለው ሌላ ወገኑ ሲፈናቀል ምናምን እያየ ልክ እንዳደገ ሁሉ እነዚህ ሲገጣጠሙ ነው በአይኑ እያየ ስላደገ ተጽፎ ሳይሆን ሚኒሊክ ጨፈጨፈ ምናምን ተብሎ ተጽፎ ሳይሆን ወጣቱ በአይኑ እያየ ስላደገ ትኩስ ሆነ በጣም ጋመንቱ በትግራይ በኩል በጣም ሰፊ ስራ ነው የጭንቅላት አጠባ የተሰራው በቲፒሌፍ በጥር ነፋ አንድ ለአምስት እየተደረገ ባይቶ ይባላሉ አሁን ባይቶ ና የሚባለው ከዛ የመጣ ይመስለኛል ስም ባይቶ በትግላቸው ወቅት አንድ ሰው አምስት እየጠነፈ ቲፒልፍ ትግራይም ካለ ቲፒልፍ ማሰብ እስኪያቀት ድረስ ገና ኮ 67 ነው የተመሰረተው ግን አዚፍ ቲፒልፍ ዘላለማዊ የትግራይ እንትን እንደነበረ ነው በ ጭግላት እንትን አልፈው ሌላ እንደሚመጣ ማሰብ እስክትቆም ልክ ኤርትራ ላይም እንደዚህ ያለ እግደፍ የሚባለው እና ኤርትራ ገጥመዋል ካልነሱ ማሰብ አትችልም የሆኑ እኮ ሊቃን የፖለቲካ መሪዎች ናቸው ሌላ ኦልተርኔቲቭ እኮ መኖር ነበረበት እነዚህ እኮ ቢሞቱ ምናምን ብሎ ማሰብ አይቻል እግደፍ ኤርትራ ማለት ነው አለቀ እንደዚህ ሆናል አሁን ሁለቱም ከጎረቤት የሚኖረው ህዝብ እንመረዋለን ለሚለው ህዝብ ቅንጣት አህል ደንታ የላቸው የሚናገሩት የሚፈራረጁት የሚነጋገሩት ነገር ስታይ ልክ ለአንዱ ለአንዱ የቆመ ለራሱ ብሄር የቆመ ነው የሚመስለው ግን ቅንጣት ታህል የላቸውም ቅንጣት ታህል ደንታ እንደሌላቸው የምታውቀው ያ ህዝብ በተጨፈጨፈ ማግስት የትግራይ ህዝብ መሪዎቹ ስታይ ነው አንዲት ደንታ እንደሌላቸው የምታደረገው ሪፍሌክሽን ቁጭ ብሎ እንኳን ለዚህ የሰራ ነው ነገር ምናምን ፌሽታ ላይ ነው የገቡት ቶሎ ብለው በአማራ በኩል እንደ ትግራዊ አይደለም በአዴን በእኔ ግምገማ እዛም ክልል ላይ ላይም ሌላም ቦታ ሳይ በአዴን አማራው ህዝብ ይወክለኛል ብሎ የሚያስበው አይደለም በአብዛኛው የተወሰኑ ካድሮች ሊኖሩ ይችላል ግን እሱም ቆም ያለሁ ነው የሚለው ለአማራ ህዝብ ጥቅም እነዚህ ናቸው አሁን ቃላት የሚወራወሩት እዛ ያለው ሰው በድንበር በባህል ቅድም እንዳልከው በሃይማኖት ተሳስሮ የሚኖር ህዝብ ኢማጅን ክርስትና በትግራይ በኩል ነው የገባው ኢትዮጵያ ውስጥ ክርስትና በትግራይ ገብቶ ወደ ደቡብ በአማራም ከትግራይ ወደ ታች ስትመጣ በወሎ በጎንደር በሸዋም አድርጎ ወደ ደቡብ እንዲሄድ ደግሞ የሸዋ ሰው ና ቡለ ተክላይ ማለት ናቸው ትልቁን ሚና የተጫወቱት በማሰራጨት ረገድ በቋንቋ መስበክም ባይዘዌ የዛን ጊዜም ነበረ በራስ ቋንቋ መስበክ ማለት ስላልተሰራጭ አማርኝ ዛን ጊዜ እና አሁን ሊሄቁ ያሳፍራል አንዳንድ ጊዜ ለመናገር ያን ሁሉ ዘመን ለሻመ እንግዲህ ክርስቶስ በ300 ምናምን ነው ጊዜ የገባ ያን ሁሉ አንድ ምናምን ምናምን አመት ሁለት የነበረው የለፉትበትን እንትን አሁን ለአማራ ብለው ብሄር ብለው ቤተ ክነት ሊያቋቁሙ ናቸው አማራ ስለጠሉ የአማራ እንትን ላይ ደብድቦኛ ለአብሮ ከአብይ ጋም ከኤርትራ መንግስት ጋም ስላሉ ለስንት ዘመን ሲያሰራጩት የነበረውን አይ እናጥሯዋለን ትግራይ ላይ የብሄር ፖለቲካ ምን እንደሚያደርግ ከዚህ በላይ ምስክርነት የለም አማራው አሁን አማራ ክልል የሚባለው በተለይ ሸዋ ብዙ ጊዜ ብዙ ሰው መሳሳት የለበትም የአገር ምስረታ ሀሳቡ ከድሮ ቢንከባለልም በዘመናዊ ታሪክ ከቴድሮ ስለሚጀምረው ከዛ በደንብ ደግሞ ኮንሶሊዴት የተደረገው በዮሐንስ ነው አስፍቶ የዮሐንስ እንዳውም በነገራችን ላይ የዮሐንስ የኢትዮጵያ ምናብ ኢትዮጵያ ብሎ የሰራው አሁን ካለችው ይበልጥ አሁን ካለችው ኢትዮጵያ ግዛት የሚበልጥ ወደ ቦጎስ እነዚህ ሶማሌ ምናምን የሚያካትት ነው በላይም በኩል የፈጸመው ደግሞ የጨረሰው የሚዲክ ጊዜ ነው የሸዋ ንትን ከአለም አስተዳደሮች ጋር ድንበሩን አስምሮ የጨረሰው ደግሞ ሚኒሊክ ነው ከአድዋ በኋላ እዚህ ላይ የሸዋ አማራ በተለይ ጎጃሜ ምናምን ጎጃም በሚኒሊክ በአጼ ዮሐንስ በሚኒሊክም በጣም የተመታ ህዝብ ነው ብዙ ሰው አሁን አማራው ነው ተስፋፍቶ ምናን ኢትዮጵያን የፈጠረው ምናምን ሲል አንዳንድ ጊዜ ያስገርማል ከታሪክ እንትን ከመዝመታቸው በፊት ሚኒሊክ በጣም እንክትክት አድርገው የሰበሩት እንትን በጎጃም ጦር ለማስገበር ያን ጊዜ አንተ አማራ አንተ ምናምን አደለም ተፎካካሪ ሀይሎች ናቸው ተክላ ሃይማኖት አሉ እዛ ተፎካካሪያቸው ናቸው ለንግስና አጽ ዮሐንስ ከጫፋሉ ንጉሰ ነገስት ናቸው ተክለ ሃይማኖትና ሚኒሊክስ ተዋግተው ጎጃምን በደንብ አርበ ኤምባቦ ጦርነት ይባላል ሁለቱ የዘመቱት ደግሞ የሸዋውንም ጦር ራስ ጎበላ ነው ያዘመቱት የጎጃምን ጦር ራስ ደርሶ የሚባሉ ኦሮሞዎች ናቸው ሁለቱ አሁን አማራ ተብሎ የሚጠራውን ጀነራሎች ሆነው ያዘመቱት ኦሮሞዎች ናቸው ክሊር ከት እንደዚህ አሁን ሲቆራረጥ ይገርመኛል ይሄን የሰራው ይሄ ነው ምናምን ሲባል እና አረር ከመዘመት አሁን የአረሩ የጨለንቆ ምናምን በጣም በትልቅ ነው አረር ይወራ ጎጃም ላይ ያለቀው ህዝብ ከጨለንቆ ጋር ስታወዳድር በፍጹም አይገናኝ። ኒወይ ሌላ እንትን ውስጥ ገባ እና ምን ስለማይመሰል አሁን እንደዚህ የምለው ሸዋ ተቀላቅሎ የሚኖር ነው አማራም ኦሮሞም ሁለቱም ነው አገር ለማስፋፋት ወደ ደቡብ በሚሊክ ሳቤ ሚሊክ የሚሉት የአባቶች ርስት አስመልሳለሁ ነው ዘመናዊ ታሪክ ጸሐፊዎች ኤክስፓንሽን ነው የሚሉት ሳውዘን ኤክስፓንሽን እሳቸው የሚሉት እነ በአስራ 13 ምናምን ክፍለ ዘመን የኢትዮጵያ ነገስታት እታች ድረስ ሄርዶ አስገብረው ነበር እና ከእስልምና መስፋፋት ከኦሮሞ መስፋፋት በኋላ ነው የተኮማተረችው ኢትዮጵያ እና መልሰን ማግኘት አለብን ነው ትረካው ከላይ በኩል ያለው ትረክ በደቡብ ያለው ትርክት ደግሞ ያን ጊዜ ነው የተጠቃል ሚኒሊክ ነው ያጠቃል ነው እዛ ውስጥ አንገማማ ግን አሁን ምን ስለማይ ነው ያ ሁሉ ተለፍቶ አገር ከተሰራች በኋላ አሁን በአማራ በኩል በምሬትም ይሁን በደረሰበት እንትን ከዚች ሀገር ጋር አንኖርም የሚል ደግሞ ትርክታል ከኢትዮጵያ ውስጥ አንኖርም የራአባት ሀገር አማራ አልመሰረታለን የሚላል ለምን ብትለይ አሁን በተዘረጋው የብሄር ፖለቲካ ምክንያት ስንት አመቱ ነው ሀምሳ እና ስልሳ ቢሆኑ ትገ መንግስታዊ ከያዘ ዓመት ስልሳ ከኤርትራ እንትን ብትጀምር ጅብሃ ምናምን ሲወጡ በቃ ብትወጠረው ስልሳ ምናምን ቢሆን ኢትዮጵያ ስትሰራ ኢትዮጵያ ስትሰራ ባህሮ ዘውዴ አንድ ጊዜ ከዚህ በፊት ጠቅሸዋሉ መሰለኝ በረከት ስመሆን አንድ አርጋቸው ጽጌን አስከትሎ አዲስ አበባ ዩኒቨርሲቲ ታሪክ ሊያስተምር መጣ እና የመቶ ሀምሳ ዓመት ታሪክ አላት አለ ኢትዮጵያ መቶ ይህን ቅርጽ ሊል መሰለኝ የፈለገው በዛ አይነት ከሄድን በ1776 አካባቢ አሜሪካ 13 ግዛቶች ስለነበሩ በቃ ያች አሜሪካ ማለት ነው ግን ኢቮልቭ ያረጋል ሀገር ይጠባል ይሰፋል ይሄን ለማስገንዘብ ኢትዮጵያ የመቶ ዓመት ወይስ የሶስት ሺህ ዓመት ታሪክ የሚል ቆንጆ ጽሁፍ አላቸው የባህሩ ዘውዴ አለኝ እኔ ቆንጆ ጽሁፍ ያን ጊዜ መርካቶ ምናምን ነው ሲሸጥ የነበረው በንት እና እንዴት እየተንከባለች የመጣች ሀገር ቢያንስ ከፍ ካለ መስፈርት አውጥተው ስድስት ሺህ ዝቅ ካለ አራት ሺህ ዓመት ብለው ከነ መስፈርቱ የቋንቋ የህዝብ ሰረጫጨት የግብርና ሰፊ ስለሆነ እዛ ውስጥ እነዚህን ሁሉ አስቀምጠው አራትና ስድስት አካባቢ እሺ በቃ ይወጥ ከሳቸውም ሶስት ብናደረገው እንኳን ሶስት ሺህ ዓመት ተንከባላ የመጣች ሀገር በሀምሳ ዓመት ፖለቲካ ምክንያት ጥያቄ የሀገሪቱን ህልውና ጥያቄ የሚያስገባ ልይቅ ነው የተፈጠረው በሀምሳ ዓመት ስንት እንደተለፋበት አስበው ከውጭም ከውስጥም እችን ሀገር ለማቆም ስንት እንደተለፋበት አስበው። ህዝቡ በዚህ ሶስት ሺህ ዓመት ውስጥ አጥር ሰርቶ የኖረ ይመስል አጥር ሰርቶ እንዳትደርስብኝ ሶስት ሺህ ዓመት ቀላል አይደለም ጦርነት አለ በመሃል ጦርነት ሄዶ ይዋልዳል ከዚህ ከጅማ የሚነሳ ከጅማ ከታች ከደቡብ ምራብ ደቡብ የሚነሳ ንግድ አለ ዘይላ ይደርሳል ምጽዋ ይደርሳል በንግድ ይገናኛል መስፋፋቶችን ብታይ እስልምና በኢማም መሐመድ ጊዜ አህመድ ጊዜ ወደ ላይ ሄዷል ማሃዲስቶች ከጎንደር ሄደው አቃጥለዋል የኦሮሞ ኤክስፓንሽን አለ ወደ ላይ የሸዋ ወደታች አለ በዚህ መሃል ማየት ገዝተዋል አገው ገዝተዋል ላስታ ላይ ኦሮሞ ገዝተዋል ጎንደር ላይ አማራ ገዝተዋል ሸዋ ላይ ጎንደር ላይ በብሄር በእነሱ በአሁኑ ጨዋታ ከሄድ እንዲህ እየተጋመደ የመጣ ሀገር እና ልይ ይህን ማሰብ አለባቸው ቆም ብለው በዚህ ስሪት ውስጥ ነው የህዝብ ህዝብ የመጣው ይህን ለመበጣጠስ የሀገሪቱ ጽናት ይገርመኛል አንዳንድ ጊዜ መሆንም አለበት አክቸዋሊ ካሰብከዋ የሺህ ዓመታት እንትን ዝም ብሎ ገመዱ በሀምሳ ዓመት እንትን ተሞከረው አንድ እንደ አለማየዋሴን የሚላቸው ደራሲ ያለ ምን ያልተሞከረ ነገር አለ ለመበጠስ በመቶ ሺዎች አልቃል ብድግ ብድግያለ ክሩ በጣም ከመጋመዱ በላይ ኤርትራ እንኳን ቀኝ ግዛት ተገስታ ድንበር ተሰምሮላት በአፍሪካ ቀኝ የተገዙ ሀገራት ዲፋይን በተደረገው በአፍሪካ ቻርተር በቃ ቀኝ ግዛት መን ድንበሬን ይወጣሉ ብላ እንኳን ስፌቱ ጠንካራ መሆኑ ነው ምነግር ሰባ መቶ ሺህ ሰው ነው ያለቅበት መጋመዱ ኢኮኖሚያዊም ባህላዊም አንድ ህዝብ ፖለቲካዊም ገጽ ስለነበረው የኢኮኖሚው መጋመድ ብቻ ጦርነት ፈጠረ ባልም መለ በኢኮኖሚ ነው ሂስትሪ ላሉ ሂስትሪ አይደለም እዛ ቦታው ላይ ተፈጠረው የፈለገ በረከታብ ስላሴ የፈለጋቸውን ቢጽፉ ተቀኝ ተገስተና ሚ ስትሪ የገለጠላት የሚገለጠላት ንባራዊ የኢኮኖሚ የፖለቲካ ሁኔታ እና ሊቃን የህብረተሰብን አብሮ መኖር ብዙ ለፈለፍኩ መሰለኝ አብሮ መኖር ይሄንን የለፋ ህዝብ ለረጅም ዘመን ማሰብ አለባቸው ለማለት ነው ቃላትም ሲወራወሩ ምናምን የግዛት ጥያቄ አሁን የሚነሳውም ይሄ ሁሉ ነገር በዚህ ማዕቀብ ውስጥ መታየት አለበት ከእንትን እንውጣ ብዬ ነው ለረጅም ጊዜ ወልቃየት ለዚህ ቢሆን በሪፈረንዳ ብለን እስቲ በትልቅ ፍሬምወርክ ደግሞ ኒው እንደ ኢትዮጵያ የሊቃን ሚና እርስ ህዝብን ማባላት አሁን አሁን ወደ ገበሬ የሚወረዱ እኛ እኳ አደለንም ገበሬ ነው እየተጋደለ ያለው የሚያሳፍር አነጋገር ደግሞ የሚያደረጉበታልና እሱን ለማልካት ከስረ መሰረቱ እየቃኘው ስለነበር ነው ኔም የንግግር ፍሰት ለማቋረጥ ነው ስረ መሰረቱን ሄድክበት በተለይም የሁለቱ ሊቃን አንደኛው የችግር ምንጭ የሚባለው የትርክት መሰረት እንደሆነ ይታወቃል እና ያንን ከስረ መሰረቱ ነው የሄድክበት እና እንዳልከውም ወልቃይት በዚህ ይፈታ በዚህ ይፈታ ከማለት ይልቅ ሰፊውን ምስል እና የሊቃኑን ሚና ማየት ይበጃል እና በሰፊው ነው ያብራራው ሚጎ እውነት ለመናገር ሰረ መሰረቱን መቃኘት ወሳኝ ነው እና በሚገባ ተዋል እጅግ አርጌ አመሰግናለኝ አሚጎ የተወደዳችሁ የአንድ ሀፍታ ቤተሰቦች የዛሬው የአንድ ሀፍታ ተነታኔ ዝግጅታችን ከአማራ መኮንን ጋር የነበረን ዝግጅት የሚመስል ነበር መልካም ቆይታ